ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ መረጃዎችን እናቀርብበት ፕሮግራማችን ነው። እኔ የፕሮግራሙ አዘጋጅ መንግስቱ አሰፋ ነኝ። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዛሬ በዚህ ፕሮግራም አብረን የምናየው ነገር ደግሞ ስለ ኮሮና ቫይረስ አዳዲስ መረጃዎች ይሆናል። የመጀመሪያው መረጃችን ኮሮና ቫይረስ አንድ ሰውን ከያዘ በኋላ ዳግም ሊይዝ ይችላል ወይ የሚል ነገር ይሆናል። ሁለተኛው ደግሞ ሰልፍ ላይ ታክሲ ስንጠብቅ የተለያዩ ነገሮችን ስናረግ በሰልፍ ምን ቆምበት ቦታ ኮሮና ቫይረስ ምን ያህል ሊይዘን ይችላል በእኛ ሀገር የተለመደ ስለሆነ በዚህ ጉዳይ ላይ ማውራት ስላለብን እሱ ላይ ምንናይ ነገር ይኖራል። መጨረሻ ላይ አዳዲስ ነገሮች ስለ ኮሮና ቫይረስ እየተገኙ ይገኛሉ። ከነዛም መካከል ኮሮና ቫይረስ በዚህ አመት መጨረሻ በተለይ ደግሞ በጃንዋሪ 2021 መጨረሻ ወይ ደግሞ በፈረንጆቹ ፌብሩዋሪ 1 ድረስ በአሜሪካን ሀገር ጨምሮ በተለያዩ ዓለም ሀገራት ኮሮና ቫይረስ ምን ያህል ጉዳት ያደርሳል የሚለው አዲስ የሆነ ትንበያ ነገር ወጥቷል። ከዚህ በፊት ስለ ትንበያ ብዙ ነገር የተነጋገርነው ነገር ይኖራል። አዲስ በሽታ ከመሆኑ የተነሳ ብዙዎቹ ትንበያዎች ችግር ሊፈጥሩ ይችላሉ የሚል ነገር አለ። ግን አሜሪካን ሀገር በዚህ የሚታወቅ አንድ ድርጅት የመንግስት አንድ ሆስፒታል ውስጥ ያለ አንድ ድርጅት አንድ ትንበያ ውጤት ይፋ አድርጓል። የዛን ትንበያ ውጤትም ደግሞ የአሜሪካን ሀገር ያለም አቀፉንም የኛን ሀገርም አብረን እንምና ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። እንግዲህ የመጀመሪያው ፕሮግራማችን ወይ ደግሞ የመጀመሪያው ፕሮግራማችን ዝግጅት የሚሆነው የኮሮና ቫይረስ እንደገና ሰዎችን መያዝ ይችላል ወይ ሪኢንፌክሽን የሚባለው ማለት ነው። እንደገና ሰዎችን ሊይዝ ይችላል ወይ አንድ ሰውን ይዞት ከለቀቀ በኋላ ሰውየውን የሚያዝ ቻንሱ ምን ያህል ነው ዓለም ላይ ተከስቶ ያቃል ወይስ የሚሉ ነገሮች ላይ አዳዲስ ነገሮች እየመጡ ይገኛሉ። እስከ አሁን ድረስ ባለም አቀፍ ደረጃ የተዘገቡ 3 በኮሮና ቫይረስ ዳግም የተያዙ ሰዎች አሉ። የመጀመሪያው የኮንግ ኮንግ አንድ ሰው ማርች ላይ ተይዞ ነበር። ከዛ በኋላ በድጋሜ ኦገስት ላይ ተይዞ ነበር ማለት ነው። ይሄ 33 አመት ወጣት ሰው ተይዞ በሁለተኛ ጊዜም ተይዞ ይሄ የመጀመሪያው የተዘገበ ማለት ነው። ብዙ ያልተዘገቡ በእኛ ሀገርም በሌላ ሀገርም ሊኖሩ ይችላሉ። ግን ይሄ ሰውዬ ማርች ላይ ተያዘ ፖዚቲቭ ነበር። ከዛ በኋላ አገገመ። በኋላ ላይ ደግሞ ኦገስት መጨረሻ አካባቢ ይሄ ሰውዬ ዳግም በኮሮና ቫይረስ ተይዞ ሆስፒታል ገብቶ ታክሞ ነበር። ይሄ ምን የሚነገረን ነገር ይኖራል? ኮሮና ቫይረስ አንዴ ይዞ ከለቀቀ በኋላ ዳግም ሊይዘን ይችል ይሆን ወይስ የሚሉ ጉዳዮች ላይ አዳዲስ ጥናቶችን የሚጠይቁ ነገሮች ቢኖሩም እስካሁን ድረስ የተመዘገቡ ነገሮች ግን አንድ 3 ነገሮች አሉ። ሁለተኛው አንድ ኔቫዳ በአሜሪካ ሀገር ማለት ነው አንድ የ25 አመት ሰው ተይዞ ነበር። ከዛ በኋላ በቅርብ ጊዜ ደግሞ በዚህ ሳምንት ማለት ነው አንዲት የኔዘርላንድ ሰው በኮሮና ቫይረስ ተይዛ እሷ ደግሞ በህይወትም አልፋለች ማለት ነው። ህይወቷም በዚህ ምክንያት አልፏልና የነዚህን 3ቱን የተለያዩ ነገሮች በተለያዩ ሀገራት አዳዲስ ኮሮና ቫይረስን ከያዘች በኋላ ዳግም የተያዙ ሰዎች አንዱ ሞተዋል ሌላኛው እንግዲህ አገግመዋልና አንድ የሚያረጋቸው ነገር ቢኖር የተለያየ እንግዲህ ኮሮና ቫይረስ ብዙ አይነት ኮሮና ቫይረሶች አሉ። ከነዚህ ኮሮና ቫይረሶች ደግሞ SARS-CoV-2 የሚባለው ማለት ነው SARS-CoV-2 ወይ ደግሞ COVID-19ን የሚያመጣው ይሄኛው አዲሱ በ2019 የመጣው አዲሱ ኮሮና ቫይረስ የተለያየ የዘረመል ስትሬኖች አሉ። የዲኤንኤ ስትሬኖቻቸው ይለያያሉ። የዲኤንኤ አወቃቀራቸው የተለያየ አይነት አወቃቀር ስርዓት ያላቸው አዳዲስ እየመጡ ስለሆነ በእነዚህ 3ቱ ውስጥ የታየው በእነዚህ 3ቱ ዳግም በኮሮና ቫይረስ የተያዙ በሽተኞች ውስጥ የታየው አዲስ ነገር ቢኖር መጀመሪያ ከያዛቸው ሁለተኛ ያዛቸው የዲኤንኤ ወይ ደግሞ የዘረመል አወቃቀር ቅደም ተከተል ይሁን ሁኔታ ሁለተኛው የተለየ መሆኑ ነው። በተለይ ይሄ ለምሳሌ አሜሪካን ሀገር የተያዘው በጣም ወጣት ሰው ነው። ሌላ የሚታወቅ በሽታ የለውም። ከ25 አመቱ ነው።
ሁለተኛ ላይ ያዘው በጣም አሞት ነበር። እስከ 6 ሳምንት ድረስ በጣም የጠና ህመም ታሞ ነበር ማለት ነው። ሁለተኛው ስትሬን ወይ ደግሞ ሁለተኛው የዘረመል አይነቱ ልዩ የሆነው ኮሮና ቫይረስ ማለት ነው በዚህ ሰውዬ ላይ እንደ ጠና ታይቶ ነበር። ሌላኛው ደግሞ በዚህ ሳምንት አንዲት ነዘርላዊት ለመጀመሪያ ጊዜ እንግዲህ የታወቀ በኮሮና ቫይረስ በዳግም ተይዛ እንደውም ደግሞ በህይወቷ ያለፈች አንዲት ደች ሴትዮ አለች። እኚህ ሴትዮ የቦን ማሮ ወይ ደግሞ የአጥንት ውስጥ የሚገኘው ሊኩዊድ ነገር ሃሞት የሚባለው ማለት ነው የዛ ካንሰር ታማሚ ነበሩ። እድሜያቸውም የገፋ ሰው ነበሩ። እሳቸው እንግዲህ በኮሮና ቫይረስ ዳግም ተይዞ በሁለተኛው ዙር ላይ ህይወታቸውን በሱ ሊያልፍ ይችላል እና እንግዲህ ኮሮና ቫይረስ አብዛኛው ጊዜ በሌላ ተጓዳኝ በሽታ በተለይ ደግሞ የሰውነት መከላከል አቅምን የሚያዳክሙ ሌሎች በሽታዎች ለምሳሌ እንደ ካንሰር፣ እንደ ስትሮይድ የሚታከሙ ሰዎች፣ እንደ ስኳር በሽታ፣ የልብ በሽታ፣ የሳምባ በሽታ፣ ሌሎች የመተንፈሻ አካላት በሽታዎች ያላቸው በሽታዎች ሰዎች ላይ በጽኑ ሁኔታ ጠንተው ህይወታቸውንም የመቅጠፍ ቻንስ ወይ ደግሞ አጋጣሚያቸው ከፍተኛ ስለሆነ በዚህ ምክንያት ሊሆን ይችላል እንግዲህ እኚህ ሴትዮ በካንሰር ምክንያትም ተይዘው ስለነበረ ዳግም በኮሮና ቫይረስ ሁለተኛ ጊዜ ሲያዙ እንግዲህ ህይወታቸው ማለፍ የቻለው ለዚህ ሊሆን ይችላል። እንግዲህ በዚህ ይሄ ሰፋ ያለ ትንታኔ የሚጠይቅ ነገር ነው። ገና እየተጠና ያለ ነገር ነው። ብዙ ኮንክሉድ የማይደረጉ ነገሮች ይኖራሉ። ግን በአጠቃላይ ኮሮና ቫይረስ ዳግም ሊይዝ ይችላል ወይስ አይችልም የሚለው ላይ እስካሁን ድረስ እንግዲህ የተመዘገቡ 3 አሉ። ይሄ ማለት ኮመን ሊሆን ይችላል ወደፊት ማለት ነው። ኮሮና ቫይረስ ዳግም ሰዎችን ለመያዝ ቻንሱ ከፍተኛ እንደሆነ ሊነግረን ይችል ይሆናል። ግን ከፍተኛ እንኳን ባይሆን፣ አስጊ በሆነ እንኳን ባይሆን 100% ለሰዎችን ዳግም አይዝም በማይባል ደረጃ ኮሮና ቫይረስ ራሱን ዲኤንኤውን እየቀየረ ችግር እያመጣ እንደሆነ ነው ልናይ የምንችለው። ወደ ሁለተኛው ጉዳይ አልፋለሁ ማለት ነው። ሁለተኛው የዛሬው ርዕሰ ጉዳይ አንድ በቅርብ ጊዜ እንግዲህ በአሜሪካ ነገር የተደረገ አንድ የተጻፈ አንድ ጽሑፍ ነበረ። አንድ ሰዎች በግሮሰሪ ሊሆን ይችላል፣ ምግብ ቤት ሊሆን ይችላል፣ ታክሲ ሲጠብቁ፣ ሌላ ወረፋ ሲጠብቁ፣ ትምህርት ቤት ምግብ ሲበሉ፣ ከዚህ በኋላ እኛ ሀገር ትምህርት ቤቶች ሊከፈቱ ስለሆነ ማለት ነው፣ በሰልፍ ሲቆሙ ኮሮና ቫይረስ እነሱን የመያዝ ቻንስ ምን ያህል ነው ይባላል እና እቺን በአጭሩ ማየት እንችላለን። ኮሮና ቫይረስ በተቻለ መጠን ሰዎች በተሰበሰቡበት ቦታ በብዛት ባንገኝ የተመረጠ ነው። እንግዲህ ያን ነገር አቮይድ ማድረግ የማንችል ከሆነ ያ ነገር ከህይወታችን ጋር አብሮ የማይሄድ ከሆነ ማድረግ የምንችለው አንድ ነገር አለ። ርቀታችንን መጠበቅና ማስክ ማድረግ። ማስክ ካደረግን ርቀታችንን ከ1.5 ሜትር እስከ 2 ሜትር ድረስ መካከል ከጠበቅን በ15 ደቂቃ ውስጥ እንግዲህ ሰልፉ 15 ደቂቃ የሚቆይ ከሆነ ርቀት ጠብቀን ማስካችንን አድርገን የሚደረጉ ሁሉንም ቅድመ ሁኔታዎች ጥንቃቄዎች ካደረግን የሚያስለን ከሆነ በክንዳችን ይዘን የምናስል ከሆነ ርቀታችንን ከአንድ ሜትር እስከ 2 ሜትር ድረስ የምንጠብቅ ወይ ደግሞ 6 ፊት ማለት ነው የምንጠብቅ ከሆነ ከ15 ደቂቃ ያልበለጠ ጊዜ የምንቆይ ከሆነ ኮሮና ቫይረስ በሰልፍ ላይ ሊይዘን የሚችለው እድል በጣም ዝቅተኛ እንደሆነ ነው የሚታየው። ለዚህም ነው ኮሮና ቫይረስ ሰዎችን ሊይዝ ይችላል ተብሎ ከሚታሰቡባቸው ቦታዎች አንዱ ግሮሰሪ፣ ምግብ ቤት ቦታዎች ናቸው። እና ግሮሰሪ ሎው ሪስክ ነው የሚባለው። ሎው ሪስክ ማለት ኮሮና ቫይረስ ሊይዘን የሚችልበት አጋጣሚ በጣም የተጣበበ ቻንስ ነው ያለው እንደማለት ነው። የእኛ ሀገሩ ከዛ የተለየ ሊሆን ይችላል። ታክሲ የምንጠብቀው ተጠባብቀን በጣም ተቀራርበን ነው። ውሃ መጠበቅ አለ በእኛ ሀገር። ሌሎች ነገሮችን በሰልፍ የምንጠብቅበት ብዙ አጋጣሚዎች አሉ። ስለዚህ ማስክ ማድረግ በጣም ወሳኝ እንደሆነ ነው የሚያሳዩ በኋላ ላይ ስለዛ ፕሪዲክሽን በኋላ ወይ ደግሞ ስለተደረገው ትንበያ ላይ በጣም ወሳኙ ነገር ማስክ ማድረግና አለማድረግ በኮሮና ቫይረስ ሞትና በኬዞቹ ብዛት ወይ ደግሞ የያዛቸው ሰው ቁጥር ብዛት ላይ እጅግ በጣም ሲግኒፊካንት የሆነ ለውጥ ሊያሳይ እንደሚችል የሚያሳዩ ብዙ ጥናቶች አሉ ማለት ነው። ስለዚህ በሰልፍ ላይ ሊይዘን የሚችለው ቻንስ ርቀታችንን ከጠበቅን እንደውም ደግሞ ማስካችንን የምናረግ ከሆነ እንደውም 15 ደቂቃና ከዛ በላይ የማንቆይ ከሆነ በኮሮና ቫይረስ የመያዝ ቻንሳችን ዝቅተኛ ነው። ይሄ ማለት 100% አንያዝም ማለት አይደለም፣ ግን እንያዛለን። የእኛ ሀገር ጥንቃቄ ያስፈልጋል። ያው ተቀራርበን ነው የምንሰለፈው። ስለዚህ ከተማ ውስጥ ደግሞ በጣም ሰው ታጭቆ ነው የሚሄደው፣ አንድ ላይ ተቀራርቦ ነው የሚሄደው። በጣም ብዙ ከተማ ውስጥ ገበያ አለ፣ በጣም የሚጨናነቁ መንገዶች አሉ እና በነዛ ጉዳዮች ላይ እንግዲህ ጥንቃቄ እንዳይለየን የሚል የመጨረሻ መልእክት ይኖረኛል ማለት ነው። 15 ደቂቃ የተባለበት ምክንያቱም አንዳንድ ጊዜ ኮሮና ቫይረስ የያዘው ሰው ወይ ደግሞ በኮቪድ-19 የተያዘ ሰው
ሊያስል ይችላል፣ ሊያስነጥሰው ይችላል። በዛ ጊዜ አየር ላይ የተበተኑ እንግዲህ ድሮፕሌትስ የሚባለው እነዚህ ፈሳሽ ነክ የትንፋሽ እንትኖች ማለት ነው፣ የሚረጩ ነገሮች ማለት ነው። ምናልባት አየር ላይ ቆይቶ ወደኛ ትራቭል የማድረግ ቻንስ አላቸው የሚል ነገር ነው። ይሄ ነገር በሲዲሲ ወጥቶ ነበረ። አነጋጋሪ ነገር ስለሆነ ብዙ ጊዜ አየር ላይ አይቆይም የሚል ነገር አጠቃላይ ድምዳሜ ስላለ ብዙ ጊዜ አየር ላይ አይቆይም ስለሚባሉ፣ ለማንኛውም ግን ከ15 በላይ ግን ከቆየ ምናልባት አየር ላይም ቆይቶ ወደኛ ሊደርስ ይችላል። ከሁለት ሜትር ባይ ላይ ትራቭል ሊያደርግ ስለሚችል ማለት ነው። እና ያ ተፈርቶ ነው። እና ግን የዚህ እድል ግን በጣም በጣም ጠባብ እንደሆነ ማወቅ አለብን ማለት ነው። ወደ ሶስተኛውና የመጨረሻው ጉዳይ መጥቻለሁ ተመልካቾች። ሶስተኛውና የመጨረሻው ዋና ሀሳብ አለ። ለምሳሌ ወደ ማርች አካባቢ የአሜሪካን ሀገር ብዙ የሄልዝ ተቋማት፣ የጥናት ተቋማት፣ ብዙ ሆስፒታሎች፣ የመንግስትና የመንግስታዊ የሆኑ ተቋማት አዳዲስ ትንባያዎችን እያደረጉ ነበረ። ስለ ኮሮና ቫይረስ ስርጭት፣ ስለ ምን ያህል ሊገድል እንደሚችል፣ ምን ያህል ኢኮኖሚ ሊያዳክም እንደሚችል፣ ብዙ ነገር ላይ በተለይ ስንት ሰው ሊገድል እና ስንት ሰው ሊይዝ ይችላል የሚል ብዙ ትንባያዎች ሲደረጉ ነበረ። አሜሪካን ሀገር ላይ አንድ ሄልዝ ላይ በዋሽንግተን ዩኒቨርሲቲ ስኩል ኦፍ ሜዲሲን የሚሰራ ትልቅ የሄልዝ ኢቫሉዌሽን ላይ የሄልዝ ሜትሪክስ ላይ የሚሰራ አንድ ተቋም አለ እና ያ ተቋም አሜሪካን ሀገር እስከ ሰፕተምበር መጨረሻ በአውሮፓውያን አቆጣጠር እስከ ሰፕተምበር መጨረሻ ድረስ 200 ሰዎች ከመቶ እስከ 200 ሺህ ሰዎች በኮሮና ቫይረስ ሊሞቱ ይችላሉ ብሎ ግምት አስቀምጦ ነበረ። የእኛ ሀገር ጤና ጥበቃም የተለያዩ ቁጥሮችን በተለያዩ ጊዜያት ኮሮና ቫይረስ በእኛ ሀገር ሊያደርስ የሚችለውን የታማሚዎች ብዛትና የሟቾች ቁጥርን የተለያዩ ትንባያዎች ሲቀመጡ ነበረ። የአሜሪካውን ከወሰድን ከሞላ ጎደል ከሰፕተምበር መጨረሻ ላይ 200 ሺህ አሜሪካውያን በኮሮና ቫይረስ ምክንያት ህይወታቸውን አጥተዋል። ይሄ ማለት ትንባያዎቹ ብዙ ነበሩ። 70 ሺህ የተነበዩ አሉ፣ 114 የተነበዩ አሉ፣ 100 የተነበዩ አሉ፣ 170 የተነበዩ አሉ፣ 200 የተነበዩ አሉ፣ እስከ 300 ድረስ የሚያደርሱ አሉ። ይሄ የዋሽንግተን ዩኒቨርሲቲ የሄልዝ ሜትሪክስ እና ኢቫሉዌሽን የሚባለው ግን እስከ 200 ሺህ ሰዎች ሊሞቱ ይችላሉ ብሎ ነበረ። በዛው ልክ ተቀራራቢ ቁጥር ወደሞ 200 ሺህ የሚደርሱ ቁጥር አሜሪካውያን ህይወታቸውን በኮቪድ-19 ምክንያት ማጣት ችሏል። ይሄ ድርጅት በቅርብ ጊዜ ከኦክቶበር 9 ጀምሮ ደግሞ ሌላ ፕሪዲክሽን እስከ ፌብሩዋሪ 2021 ድረስ ሌላ ትንባያ አስቀምጧል። በአሜሪካን ሀገር እስከ አሁን ድረስ ከተደረጉ እንግዲህ እስከ አሁን ድረስ 219 ሺህ አሜሪካውያን ወይም 220 ሺህ የሚደርሱ ሰዎች በኮቪድ-19 ምክንያት ህይወታቸውን እንዳጡ መረጃዎች ያመለክታሉ። በዚህ ላይ በተጨማሪ 171 ሺህ ድረስ በሚቀጥሉት 2-3 ወራት ድረስ እስከ ፌብሩዋሪ 1 2021 ድረስ ሰዎች በተጨማሪ 171 ሺህ ሰዎች በህይወታቸውን በኮቪድ-19 ምክንያት ሊያጡ ይችላሉ የሚል ሌላ ትንበያ ያስቀምጧል። ይሄ ማለት በአሜሪካ ሌላ የ78% ጭማሪ ያሳያል ማለት ነው፣ የሟቾችን ቁጥር ማለት ነው። በአጠቃላይ 390 ሺህ አሜሪካውያን ህይወታቸውን እንደሚያጡ ይሄኛው ድርጅት ትንበያውን አስቀምጧል ማለት ነው። አሁን ካለው 220 ሺህ አካባቢ ያለው 170 ሺህ ሲጨመር እንግዲህ ወደ 390 ሺህ ይሆናል ማለት ነው። የሟቾችን ቁጥር እስከ ፌብሩዋሪ 1 2021 ድረስ በአውሮፓውያን አቆጣጠር ማለት ነው በ78 ሺህ ወይ ደግሞ በ80% ገደማ ጭማሬ እንደሚያሳይ አሳይቷል። በዛው ድርጅት ዌብሳይት ላይ የእኛን ሀገር ጉዳይም ለማየት ሞክሬ ነበረ። በጣም ኢንትረስቲንግሊ የእኛን ሀገር ጉዳይ የት ያስቀምጣል? እስከ ፌብሩዋሪ 1 2021 ወይ ደግሞ እስከ ፌብሩዋሪ 1 2021 ድረስ የሀገራችንን ሞት ብዛት ወደ 3240 ድረስ እንዲሆን ያደርጋል፣ አሁን ባለው ሁኔታ ከሄደ ማለት ነው። እንግዲህ ትንበያዎች አደገኛ እንደሆኑ ብዙ ጊዜ በተደጋጋሚ ተናግረናል። ምክንያቱም ስለዚህ በሽታ የማይታወቁ ብዙ ነገሮች አሉ። የአሜሪካን ሀገሩ በዛ ልክ እንዲጨምር ወይ ደግሞ በ78 ወይ ደግሞ በ80% እንዲጨምር ያደርጋል ከተባሉ ነገሮች በአሜሪካን ሀገር ከዚህ በኋላ ሊኖር የሚችለው የአየር ሁኔታ ለኮቪድ-19 ምቹ ይሆናል ተብሎ ስለሚፈራ ነው። በሌላ በኩል ደግሞ ወደ 40 የሚጠጉ ከ50 ማለት ነው ወደ 40 የሚጠጉ የአሜሪካን ስቴቶች የፌዴሬሽኑ ስቴቶች ማለት ነው የኮሮና ቫይረስ ጭማሪ ያሳየባቸው ናቸው። ከነዚህ መሀል 20ዎቹ ደግሞ ሪኮርድ እየሰበሩ ነው። በአሜሪካን ሀገር ከ56 እስከ 60 ሺህ ድረስ
በየቀኑ ሰዎች በኮሮና ቫይረስ ይያዛሉ። ብዙ ሺዎች ደግሞ በዚህ ሁኔታ ኮሮና ቫይረስ ህይወታቸውን ይቀጥፋል ማለት ነው። በዚህ እንግዲህ በዚህ ሁኔታ በዚህ ፔስ የሚሄድ ከሆነ የኮሮና ቫይረስ ሟቾች ብዛት 390,000 ይደርሳል ይላል በአሜሪካን ሀገር። ይሄ የጥናት ትንበያ እንደሚያመለክተው የኛ ሀገሩን እንግዲህ ወደ 3240 ድረስ ገደማ ያደርጓል ማለት ነው የሟቾችን ቁጥር አሁን ባለው ሁኔታ የሚሄድ ከሆነ። የኛ ሀገር እንግዲህ የሚቀየር የአየር ሁኔታ ይኖራል እስከ ሰብተምበር ድረስ። እንዶም ደግሞ አንዳንድ እንቅስቃሴዎች ይጀምራሉ። ለምሳሌ ትምህርት ቤቶች እንደገና የሚጀምሩበት ሁኔታዎች አሉ። ያ ነገር ሊያባብስ ይችላል። እንዶም ደግሞ ህዝባዊ በዓላት፣ ህዝብ የሚሰበሰብባቸው ብዙ ነገሮች አሉ። ትምህርት ቤቶች ይከፈታሉ፣ ሃይማኖት ቤቶች እየተከፈቱ ነውና እነዚህ ነገሮች ይበልጥ ዋጋ እንዳስከፍሉን የራሴ ግምት አለኝ ማለት ነው። እኔ ስጋቴ እንዳለ ነው። ከዚህ ልናይ የምንችለው አንድ ነገር አለ። ማስክ ማንዳቶሪ ነው ከተባለ ወይ ደግሞ ማስክ ማድረግ ግድ ነው ከተባለ በአሜሪካን ሀገር ይሄንን የሟቾች ቁጥር ከ390 ወደ 314,000 ሊወርድ ይችላል ይላል እስከ ፌብሩዋሪ 1 2021 ማለት ነው። ይሄ ማለት ማስክ ምን ያህል ልዩነት እንደሚያመጣ በተጨማሪ ወደ 80,000 ሰዎች ወደ 80,000 የሚጠጉ ሰዎችን በሚቀጥሉት 3 ወይ 4 ወራት ውስጥ ከኮቪድ-19 መታደግ እንችላለን ማለት ነው። እንግዲህ ይሄ የሚያሳየን ምንድን ነው? ኮቪድ-19 በማስክ ብዙ መከላከል እንደምንችል ነው። የኛ ሀገር በተለይ ከአዲስ አበባ ውጭ ያለው የማስክ አጠቃቀም በጣም ደካማ እንደሆነ ይታወቃል። ገጠሮች በማለት ክልል ከተሞች ላይ አብዛኛው ሰው ማስክ አይጠቀምም። ይሄ ነገር መንግስትም ተጨማሪ ጥረቶችን በማድረግ ህብረተሰቡም ደግሞ ተጨማሪ ጥንቃቄ እንዲያደርግ መደረግ አለበት የሚል መልእክት አለኝ ማለት ነው። ወይ ደግሞ ማስክ ማድረግ ግዴታ አይደለም ከተባለ አንዳንድ ቸርቾች፣ አንዳንድ ቤተክርስቲያናት፣ አንዳንድ ስብሰባዎች፣ የዶናልድ ትራምፕ የይምረጡኝ ዘመቻ ቦታዎች ማስክ ማድረግ ግዴታ አይደለም የሚል ነገር አላቸው። ይሄ ነገር የሚቀጥል ከሆነ በተለይ ደግሞ ትራምፕ እንግዲህ የሚያበረታቱት ነገር ተግባራዊ ሆኖ ማስክ ማድረግ ግዴታ አይደለም ከተባለ እና አሜሪካውያን የሚፈልጉቱ የሚያደርጉ የማይፈልጉቱ የሚያደርጉ ከሆነ በዚህ ደረጃ የአሜሪካን በኮቪድ-19 ሟቾች ቁጥር ወደ 477,000 ከፍ ያደርገዋል ማለት ነው። ይሄ ማለት 80,000 ተጨማሪ ሰዎች ሊሞቱ ይችላሉ ከኖርማል ትንበያው በላይ ማለት ነው። ማስክ ማንዳቶሪ ነው ከተባለ በ80,000 ይቀነስና 314,000 አካባቢ ይሆናል። ማስክ ግን ችግር የለውም ብታረጉም ባታረጉም የሚባል አይነት መመሪያ ካለና ትግበራው ብዙ ላላ ያለ ከሆነ ወደ 477,000 ይሆናል። ይሄ ማለት ወደ በሌላ 80,000 ሰዎች ጨምሮ ማለት ነው። እንግዲህ 80,000 ሰው ሲሞት ማለት ቀላል ነገር አይደለም። ስለዚህ የኮሮና ቫይረስን ስርጭት መቆጣጠርና መግታት ካስፈለገ ዋናው መድኃኒት አሁን በእጃችን ላይ ያለው ማስክ ነው። ሌላው ንጽህና መጠበቅ ነው። ሌላኛው ርቀታችንን መጠበቅ ነው። ሰዎች የሚሰበሰቡባቸው ቦታዎች ላይ በጥንቃቄ መጓዝ ነው የሚኖርብን ማለት ነው። ስለዚህ በጣም የሚያሳየን ነገር አለ ማለት ነው። በእኛ ሀገርም ማስክ ማናረግ ከሆነ ወደኛ ሀገርም በከፍተኛ ሁኔታ የማይዛመትበት ሁኔታ የለም። ትምህርት ቤቶቻችንን ስንከፍት፣ ዩኒቨርሲቲዎች አንድ ላይ ሲሆኑ፣ ካፌ ሲጠቀሙ፣ ሰዎች ዶርም ሲሆኑ፣ ክላስ አንድ ላይ ሲማሩ፣ አስተማሪዎች ሲታመሙ ወይ ደግሞ አሲምፕቶማቲክ ሲሆኑ ደግሞ ምልክት ማሳዩ ከሆነ በኮሮና ቫይረስ የመያዛቸው ቻንስ እጅግ ከፍተኛ ነው የሚሆነው ማለት ነው። ስለዚህ ኮሮና ቫይረስ ሁል ጊዜ እስከ አሁን ድረስ ያለው የተሳካለት መድኃኒት የሚባል የለም፣ የተሳካለት ቫክሲን የሚባል የለም፣ ወይ ደግሞ የመንጋ መከላከል ወይ ደግሞ ሄርድ ኢሚኒቲ የሚባለውን ነገርም እስከ አሁን ድረስ ዴቨሎፕ አላደረግንም። ያለን ብቸኛው አማራጭ እስከ አሁን ድረስ ከተስፋ በስተቀር በእጃችን ላይ ያለው የመከላከል አቅም እሱን የምንቆጣጠርበት በሐኪም የሚነገርን በጤና ሚኒስቴር የሚነገርን በተአማኒነት ባላቸው የሄልዝን ወይ ደግሞ የጤናን መረጃ በሚያሰራጩ ዌብሳይቶችና ሚዲያዎች ብቻ ነው። በዚህ ላይ አንድ መታወቅ ያለበት ነገር አለ። ሃይማኖትን አስታኮ የተለያዩ ካልቸርን ምናምን የተለያዩ ነገሮችን አስታከው ይሄ ነገር የ5G ኔትወርክ የኢሉሚናቲ ነው፣ እኛ ሀገር ቅድስት ናት፣ እኛ አይደርስብንም፣ እኔ በመጽሐፍ ቅዱስ አምናለሁ፣ እኔ በቁርአን አምናለሁ፣ እኔን አይነካኝም የሚሉ ነገሮች እስካሁን ድረስ አላመንም ብዙ ዋጋ አስከፍሏል። የእኛን ሀገር ብቻ ሳይሆን የእኛ ሀገር ግን እስካሁን ድረስ አላየንም። ነገሮቹ ግን እምነቱ ግን እስካሁን ድረስ አለ። እንደዚህ የሚያምኑ ብዙ ሰዎች አሉ። ስለዚህ እንደዚህ አይነት ነገሮች አይሰሩ። ሉክ እግዚአብሔርም ሆነ ፈጣሪ ሁላችንንም ይወደናል፣ ሌሎች ሟቾችንም ይወዳል። ስለዚህ እኛን ወዶ ሌሎችን የሚጠላበት ምንም አይነት ምክንያት የለም። ስለዚህ እንደዚህ አይነት ነገሮች በሳይንስም በሃይማኖቱም እንዶ ለሌሎቻችን ለሌላ ሰዎችም ብለን ራሳችንን ብንጠብቅ የተሻለ ነው የሚል የመጨረሻ መልእክት ይኖረኛል። እንግዲህ ተመልካቾች
የኮሮና ቫይረስ ዳግም ሰውን ሊይዝ ይችላል ወይ አይችልም የሚሉት ሶስት የተለያዩ ሀገራት ላይ አንዱ አሜሪካ ሌላው ኔዘርላንድ ሌላኛው ሆንግ ኮንግ ላይ የተያዙ ሶስት ዳግም በኮሮና ቫይረስ የተያዙ ሰዎችን በመናገር ሊይዝ የሚችልበትን ሁኔታ ያሳየሁበት እንዲሁም ደግሞ ሰልፍ ላይ ሆነን ኮሮና ቫይረስ እንዳይዘን ማድረግ ያለብን ነገር ምን እንደሆነ ሊይዘን ስለሚችል ማለት ነው ጠባብ ቻንስ ቢኖርም በመጨረሻም ደግሞ በኮሮና ቫይረስ በአሜሪካን ሀገር ሊሞቱ የሚችሉ ሰዎች ብዛት ወደ 390 ሺህ ሊደርስ እንደምችል አሁን ባለው ሁኔታ ከሄደ እንደውም ደግሞ በዚሁ ጥናት መሰረት የኢትዮጵያን ያሁኑን ሁኔታ የሚቀጥል ከሆነ የተለየ የስርጭቱ ማይጨምርና ማይቀንስ ከሆነ አሁን ባለው ሁኔታ የሚሄድ ከሆነ ወደ 3240 ሰዎች ሊሞቱ እንደሚችሉ ይሄ ነገር ግን በማስክ አጠቃቀም ጉድለትና ስኬት ሊጨምርና ሊቀንስ እንደሚችል ያሳየሁበት የዛሬው ፕሮግራም በዚህ ያበቃል። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ሰላም.